እንደ ክልላችንም በአገር አቀፍ ደረጃም የዛሬው ቀን ሻራው ቀን ሻራን የማሳረፍ ቀን ዜጎቹ አጠቃላይ በነቂስ ወጥቶ ነው እንደ አገሪቷም ያው ይታወቃል። እንደ ክልላችንም በ37 ቀበሌዎች ነው ያሉን። በ37ቱን ቀበሌ ዛሬ ገጠር ከከተማ ከ12 ሰዓት ጀምሮ ያው እንደምታውቁት ሶሳይቲ ወጥቶ እየተከለ ነው። በዚህ አጋጣሚ ችግኝ መተከላውን አሁንም አጠናክሮ እንዲቀጥል ነው ትልቁ ነገር። የዛሬው ተከላ ብቻ ሳይሆን የጽድቀቱ ነው። ይሄን የተከለውን አመቱን ሙሉ ዛሬ ተክሎ መግባትን ሳይሆን እኔ ትልቁ መልእክት ይሄ ዛሬ በነቂስ ወጥቶ ከወጣት ከሴቶች አልቀሩም አቅም ያለው ህዝባችን በአጠቃላይ ወጥቶ እየተከለ ነው። በዚሁ በተከለው መጠን አመቱን ሙሉ ያ ይሄን የተከለውን እንዲያጸድቅ አቴንሽን ሰጥቶ አመቱን ሙሉ መንከባከብ ይፈልጋል። እዚህ ላይ እንዲረባረብ ነው ጥሬ ዋናው። በተከላው ላይ እንደምንረባረበው ሁሉ በጽድቀቱም ላይ የተለየ ትኩረት ሰጥተን መረባረብ እንዳለብን ነው በዚህ አጋጣሚ ጥሬን ማስተላልፈው።